አርት የሚለው ነገር ብዙ ሰው የአርት ከኪነ ጥበብ ጣቢያ ያደርገዋል። ስሙን በተለየ መንገድ በመረዳት ማለት ነው። በሌላኛው ትርጉሙ ግን አርት ማለት አብሬቬሽን ነው። አርት ቲቪ እንደምታውቀው የአፍሪካን ሬኔሳንስ ቴሌቪዥን ሰርቪስ ማለት ነው። which means የአፍሪካ የትንሣኤ ቴሌቪዥን ተብሎ ሊታሰብ ይችላል ነው። ስለዚህ በዋንኛነት ትኩረት ሰጥቶ የሚሰራበት ነገር የተመሰረተበትን ስሙ የሚያመለክተውን ዓላማ ተግባራዊ ማድረግ ማለት ነው። ይሄ ደግሞ አፍሮሴንትሪክ የሆኑ ፕሮግራሞች በዜና መጀመሪያ በአዲስ አበባ፣ ቀጥሎ በክፍላተ ሀገር፣ ቀጥሎ በሆርን ኦፍ አፍሪካ፣ ቀጥሎ በሆል አፍሪካ ተደራሽነት ያለው በፕሮግራም በኢንተርቴንመንት በቀጥታ ዜና የአፍሪካን ህዳሴ እና የአፍሪካን የነፃነት ትግል የአፍሪካን የመልማት ህልም እነዚህን ስራዎች ተግባራዊ ለማድረግ የሚንቀሳቀስ የሚዲያ ተቋም ነው። የአፍሪካ ሬኔሳንስ ቴሌቪዥን ቢባልም በሌሎች በተለይ አገሪቷ ውስጥ ባሉ ሁኔታዎች የሚመቻቹ ነገሮችን እየጠበቅን ስለሆነ በሬዲዮም በተወሰነ ደረጃ በህትመትም እንኳን ከቴሌቪዥን ጭማሪ ማለት ዲጂታል የምታውቀው ነው። እነዚህ ነገሮች የሚያካትት ሰፊ ተደራሽነት ያለው ኢትዮጵያውያንና አፍሪካ ሀገራት በተለይ በኢስት አፍሪካ ላሉ የሚደርስ ጣቢያ የማድረግ ህልም ነው ሲጀመርም የነበረው። አሁን መጪው ዓመት ግን ወይም አዲሱ ዓመት በኢትዮጵያ እነዚህ ነገሮች ለማሳካት መሰረት የምንጥልበት ጊዜ ነው ብለን መውሰድ እንችላለን። አሁን ያለበት አቋም ያንን ተልእኮ ለማሟላት የሚያስችል ደረጃ ላይ እየደረሰ ያለበት ሁኔታ እንደሆነ መገመት እንችላለን፣ መውሰድ እንችላለን። እንደዛ አድርገን ያም በሰው ኃይል፣ በኢኩፕመንት፣ በፕሮግራሞች በተለየ ተልእኮ ራዕይ ራሱን በቂ በሆነ ደረጃ ለማደራጀት የተንቀሳቀሰ ነው። በቂ ሰው ኃይል አለው፣ የሚጨምራቸው አሉ። ድሮ ከነበሩት የፕሮግራም ይዘቶች በጣም የሰፉ እንዲሆኑ አዲስ የፕሮግራም ማኔጅመንት ዲፓርትመንት ሴታፕ ተደርጎ በጣም ብቃት ባላቸው ሰዎች እየተመራ ወደ 60 የሚሆኑ ፕሮግራሞች በአብዛኛው አዳዲሶች ማለት ነው 60 የሚሆኑ የድራማ፣ የመዝናኛ፣ የሙዚቃ፣ የሆርን ኦፍ አፍሪካን ፖለቲካ የሚመለከት ከዲፕሎማቶች ጋር የሚደረግ ወቅታዊ የውይይት መድረክ፣ ከትላልቅ ፋውንዴሽንስ ጋር የሚካሄድ ሴሚናሮች፣ ያልታዩ አይነት አዳዲስ ይዘት ያላቸው ሲኒማዎች እና ራሳችንን ፕሮዲውስ የምናደርጋቸው ሙዚቃዎችን የሚያካትቱ በጣም በርካታ አዳዲስ የፕሮግራም ይዘቶችን እያዘጋጀን ያ ማለት መሰለ። ድሮ አርትስ ቴሌቪዥን ከ60 ዓመት በላይ ለሆኑ የሚባል ነገር ነበረ በህብረተሰቡ ዘንድ ያው የምታውቁት ነው። እና ወጣቱንም ማካተት መቻል ስላለበት አሁን በተለያየ ደረጃ በመዝናኛም በፖለቲካል ሳታየር ማለት በፖለቲካ ሽሙጥ እንደማለት አድርገው ሰደው እና ግን አስተማሪ በሆነ መንገድ እንደዚህ አይነት ነገሮች ተፈጥረው በርካታ ሰዎች ላይ መድረስ እንደምንችል ራሳችንን ዝግጁ አድርገን እየሄድን ነው። በአዲስ የፕሮግራም አቀራረጽ፣ በአዲስ የፕሮግራም ማኔጅመንት፣ በአዲስ የፕሮግራም ይዘት ማለት ነው። እና በአጠቃላይ አሁናዊ ተቋሙ የሚያበረታታ ነው። በአዲሱ ዓመት የበለጠ ቪዝብል የሆነ ይቀጥላል ብዬ አምናለሁ። አፍሪካ እንሆናለን ስንል በአማርኛና በእንግሊዝኛ ብቻ አድርገን ልንዘልቅ አንችልም። ስለዚህ ያው በቅርብ ቀን በስዋሂሊ ዜና እንጀምራለን። ከተወሰነ ወራት በኋላ ደግሞ ፈረንሳይኛም እያሰብን ነው፣ በዜና ደረጃ ማለት ነው። አማርኛና ኦሮምኛ ከኛ ሀገር ቋንቋዎች ይሆናሉ ማለት ነው። እነዚህን ማድረግ ከቻልን ትልቅ ቪዥን ነው፣ ግን እነዚህን ማድረግ ከቻልን ለብዙ አፍሪካውያን ተደራሽ መሆን እንችላለን የሚል እምነት አለ። የአፍሪካ ዩኒየን መቀመጫ መሆኑ አዲስ አበባ በሚገባው ልክ አልተሰራበትም። ይሄ ነው የሚባል የረባ ጥቅም ያገኘንበት ነገር የለም እውነት ለመናገር ከሆነ ቢኮዝ በደንብ በሚዲያ ረገድ ስላልሰራንበት ነው ብዬ አምናለሁ። እና የአፍሪካን ዲፕሎማቶች ማግኘት ከእያንዳንዱ የአፍሪካን ዩኒየንም ሆነ የየሀገሩ ዲፕሎማት ጋር
የምንገናኝበትን ቅድም ያልኩ የዲፕሎማት ኮርነር አይነት ፕሮግራሞችን በማጠናከር በርካታ ቦታዎች ላይ ስለ አፍሪካ የሚናገር ጣቢያ መሆን እንድንችል ነው እየሰራን ያለ ነው ማለት ነው። ምንድን ነው አሁን ተወዳዳሪ ለመሆን አስቸጋሪ ነው? አሁን ያለንበት የሚዲያ ኢንዱስትሪ ያለበት ሁኔታ የሚያበረታታ አይደለም። እንደምታውቀው ማስታወቂያው በማይረባ ምክንያት የማስታወቂያ እድሎች ተከልክለዋል። ያ በመሆኑ ምክንያት በርካታ የስራ እድል ሊያገኙ ይችሉ የነበሩ ወጣቶችም በማስታወቂያ፣ በግራፊክ ዲዛይን፣ በብረታ ብረት ስራ፣ በጨርቃጨርቅ፣ በህትመት፣ በመሳሰሉት እነዛን ሁሉ ወጣቶች ከስራ ያባረረ ማለት የሚቻል አይነት ምንም መሰረት የሌለው ውሳኔ የተወስኗል። እንደምታውቀው በዛ ምክንያት ሚዲያዎችም ከማንም ባልተናነሰ ምናልባት የሚበለጠ ተጎጂ ሆነዋል። በዛ ሁኔታ ውስጥ ተወዳዳሪ የሆነ መቀጠል አስቸጋሪ ነው። አይቻልም ማለት አይደለም ግን አስቸጋሪ ነው። ተወዳዳሪ የምንሆነው በምንድን ነው? አንድ፣ እውነተኛ በመሆን ነው። ሁለተኛ፣ ጽድት ያለ ነገር በማቅረብ ነው። በቋንቋ፣ በይዘት፣ በግራፊክ ዲዛይን፣ በውበት፣ በማራኪነት እና በጥንቃቄ ከማንም የተሻለ መሆን ማለት ነው። ከባድ ስራ ነው፣ ቀላል አይደለም። እሱ እያንዳንዱን ነገር በጥንቃቄ ማድረግ ስለሚገባ እና በቂ የሰው ኃይል እያደራጀን ነው ብዬ አምናለሁ። እና ተወዳዳሪ የምንሆነው በእነዚህ ነው። እነዚህን ነገሮች ማድረግ ከቻለን ከማንም የተሻለ እንሰራለን። ፕሮግራሞቻችን ያልተለመዱና ብዙውን ሰው ማራኪ የሚያደርጉ ከሆነ፣ አስተማሪና የሚያዝናኑም ከሆነ፣ እውነተኛ ከሆኑ፣ ያልተዝረከረኩ ከሆኑ፣ ጽዳት ካላቸው፣ ቋንቋቸው፣ አቀራረባቸው፣ የይዘታቸው ልክ ማራኪ ከሆነ በቃ መወዳደር ማለት መሻል ማለት ይሄ ነው። አዳዲስ የፕሮግራም ነገሮችን ማፍለቅ ማለት ነው። ቀላል አይደለም፣ ግን ያ ኮሚትመንት፣ ያ ቁርጠኝነት በሁሉም ስታፍ ዘንድ ስላለ በአብዛኛው ቢያንስ ተወዳዳሪ ሆነን መቅረብ እንችላለን ብዬ አምናለሁ። በቀጣዩ ዓመት ማለት አሁን በሚጀምረው ዓመት አርትስ ቲቪ አሁን ያልኩህን ነገሮች ለማሳካት ፈርም የሆነ ግራውንድ ምንድን ነው የሚባለው? ጠንካራ መሰረት ላይ የሚቆምበት ነው ተብሎ መጠበቅ ይችላል። በቀጣዩ ዓመት ጥሩ የመረጃ ምንጭ እንድንሆን ማለት ነው። ቅድም በትንሹ ነክቼልሃለሁ። እኛ ሀገር ያለው ትልቁ ነገር ፌክ ኒውስ ስላለ፣ ውሸት ዜናዎች ስለሚወሩ አይደለም፣ የትም ሀገር ቢሆን ፎር ዛት ማተር። በተለይ ግን እኛ ሀገር አንድ ሰው እንዳለው ፌክ ኒውስ ሳይሆን ያለው ዲጂታል ኢሊትረሲ ነው ያለው፣ የኢንተርኔት መሀይምነት ማለት ነው በቀጥታ ትርጉሙ ሲታይ። ይህም ማለት ሰው ብዙ ጊዜ ከመንግስትም ከሌላም ቦታ ስትሰማ ሰው በየቦታው የሚለቀቀው መረጃ እንዳለ ከመቀበል አጣርቶ ይቀበል ይላሉ። ምንም የምታጣራበት መንገድ የለም። ሰውን ማስተማር ነው የትኛው ውሸት ሊሆን እንደሚችል፣ የትኛው ሚዲያ መዝጋት እንደምትችል። የውሸት ሚዲያ መጥቶ ባለፈው ኢትዮጵያ የውጭ ዕዳ 56 ቢሊዮን ዶላር ደረሰ የሚል አንድ የሆነ ፌክ ኒውስ አውጥተው ነበር። ውሸት ነው ማለት ነው። ይህንን አይነት ዜና የሚያወጡ ቻነሎችን መዝጋት ትችላለህ። ምንም ነገር ሳያስፈልግ ማለት ነው። ሪፖርት ማድረግ ነው። ውሸታም ነው ማለት ነው። ያልተረጋገጠ ነው ማለት ነው። ጥላቻ ይሰብካል ማለት ነው። ህዝብን በህዝብ ላይ ያነሳሳል ማለት ነው። ዴንጀረስ ነው፣ አደገኛ ነው፣ ጦርነት ቀስቃሽ ነው ማለት ነው። ይህን ለማድረግ ከማንም ምንም አይጠበቅም። ገብተህ ሪፖርት ማድረግ ነው። በጣም ብዙ ህዝብ አለን ኢትዮጵያ። እንደሱ አድርገን እነዚህን ያልተረጋገጠ ውዥንብር የሚነሱ ጣቢያዎችንም የግልም ትንንሾችም ዩቱብ ቻነሎችንም ማስቆም ይቻላል። ዝም በእውነት ነገር በመናገር ብቻ አይደለም የምታሸንፈው፣ ውሸት ነገርን በመቅጣትም ነው። እንደሱ ሲደረግ አርቲስትን ትጠብቀዋለህ፣ እውነተኛውን ዜና ከዚህ እናገኛለን ብለው ሰዎች የሚመጡበት ቻነል እንዲሆን ማለት ነው። ለማንም ወግኖ አይደለም፣ ለኢትዮጵያ ህዝብ ብቻ ወይም ለሀገራዊ ክብር ብቻ አድርገን እውነተኛውን ነገር ለህዝብ የሚያቀርብና እውነተኛ ነገር ለመፈለግ የሚመለከቱት ጣቢያ እንዲሆን ነው የምመኘው። አዲሱና ለአርትስ ቲቪ ተከታታዮች በጣም እናመሰግናለን። ምክንያቱም ባለፈው ዓመት ከቴሌቪዥን ጣቢያዎች ሶስተኛ አርገውናል። ተመልካቾቻችን ከሚሊዮን በላይ ሰብስክራይበርስ ያሉት ማለት ነው። ኢትዮጵያ ቴሌቪዥን አለ 54 ዓመቱ ነው። ኢቢኤስ አለ 14 ዓመቱ ነው። እኛ 5 ዓመታችን ነው። እሱ ማየት ነው። በዚህ አያያዝ ከዚህም በላይ ከፍ እንላለን የሚል ቁርጠኝነት አለ እና እዚህ ጋር ለመድረስ የቻልነው
ተመልካቾቻችን በጣም ባላቸው ኮሚትመንት ባላቸው መውደድ ነው። ሱ ፍቅራቸው አይቀንስ ለኛም ሳይሆን እርስ በርሳችሁ በዛው አዲስ አመት ምንኞት ማለት ደግሞ ይሄ ነው አይደለም? ፍቅራቸው አይቀንስ ከኛ ጋር ፍቅራቸው አይቀንስ እርስ በርስ ይሄ አመት ቅድም ያልኩን ዲጂታሊ ሊትሬት እንሆናለን። በኢንተርኔት እውቀታችን ያደገም ይሆንበት እኛም ለሳይን ነገር ለህዝቡ ለማቅረብ እንሞክራለን። ማንን ውሸታም ጣቢያ፣ ማንን በጥባጭ ጣቢያ፣ ማንን ሐሰት ዜናና ጥላቻ ሰባኪ ጣቢያ እንዲህ አድርገን ከአየር ላይ ልናወጣ እንደምንችል እናስተምራለን። መወዳደር ማለት ለሀገር የምትጠቅም መቆም ማለት እሱ ስለሆነ ማለት ነው። እና በዛ በምናደርገው ስራ ላይ ተመልካቾቻችን እንዲያግዙን በርካታ ተከታታዮቻችን የሚያስፈልገውን ነገር ሁሉ ይሄ ቢሆን ይሻላል ይሄን ብታደርጉት የሚሉትን ነገር በነፃነት መተውም ባሉንም በሚገኝበት መንገድ እንዲነግሩን። መጪው ዓመት ደግሞ የኢትዮጵያ ትንሣኤ ይበሰርበታል የሚባል ዓመት ነው። ይሄ ዓመት በቃ ይሄ ሁሉ የታለፉት ነገሮች እየጠሩ ሄደው ሰላም እርቅ የሚመጣበት ማንም የትም ሄዶ መኖር የሚችልበት ማንም የትኛውም የኢትዮጵያ ኮርነር አገሬ ነው ብሎ በእርግጠኝነት በሰላም በነፃነት ሊሄድ የሚደፍርበት እንዲሆን መሰረቱ በደንብ የሚበረታበት ጊዜ እንዲሆን እመኛለሁ እና ለመላው ኢትዮጵያ ሕዝብ በአጠቃላይ በጣም በጎ የሆነ አዲስ ዓመት የተባረከ የትንሣኤ መሰረት የሚጸናበት ችግሮቻችን መቼም በአንድ አፍታ በነው አይጠፉም፣ ግን አትሊስት በግማሽ የሚቀንሱበት እንዲሆን። ይህን ለማድረግ ደግሞ ከማንም ምንም አይጠበቅም። አንደኛ ሰራተኛ የሚለው አንድ ትልቅ ነገር አለ። የኢትዮጵያ ትንሣኤን አበስራለሁ ስትል እያንዳንዱ ሰው ጭንቅላት ውስጥ ነው። መሪው አይደለም፣ መንግስት አይደለም፣ የክልል መስተዳድር አይደለም፣ እያንዳንዱ ሰው ውስጥ ነው። ትንሣኤ ሰው ነው እንጂ ትንሣኤ መሬት አይደለም፣ ብቻ አይደለም። ስለዚህ እያንዳንዱ ሰው ያንን አስቦ የኢትዮጵያን ትንሣኤ እንደገና ኢትዮጵያን እንደገና ለማንሳት እያንዳንዱ ሰው ጭንቅላት ውስጥ መሆን ስላለበት የተስፋው ዘር መዘራት ያለበት ቁርጠኝነቱ መቀመጥ ያለበት እያንዳንዱ ሰው ይህን አስቦ ሁላችንም አዲሱን ዓመት ለሀገራችን ሰላም ይመጣበትን የበለጠ ሰላም ይመጣበት እንዲሆን ምኞቴን ይገልጻለሁ። እኛ አለ አጋር ድርጅቶቻችን ዘላቂ መሆን አንችልም። አጋር ድርጅቶቻችን ማለት ከኛ ጋር የሚሰሩ በፕሮጀክት የሚሰሩ በማስታወቂያ የሚሰሩ በፕሮግራሞች የሚሳተፉ በኮንተንት መቀያየር አብረን የምንሰራቸው በርካታ ድርጅቶች አሉ። በማስታወቂያ አብረን ዲል የምናደርጋቸው ድርጅቶች ዝርዝሩ በጣም ብዙ ነው፣ ግን በማስታወቂያ አብረን የሰራናቸው እነማን ነው አንዱ እንታወቃለን። በጣም ቴንኪው እናመሰግናቸዋለን። ባንኮች እንደነ ዳሽን፣ እንደነ እናት ባንክ፣ እንደነ ቡና ባንክ ያሉ እንደነ አቢሲኒያ ባንክ በጣም ከኛ ጋር በቅርብ የሚሰሩ እንደነ ካክተስ ያሉ በማስታወቂያ በጣም የሚሰሩ ከዲኤስቲቪም ጋር ባለን ጥሩ ግንኙነት፣ ከሶደሪ ቲቪ ጋር ባለን ግንኙነት በርካታ አብረውን የሰሩ ድርጅቶች አሉ። የቢዝነስም የኤንጂኦም እንደነ ማስተርካርድ ፋውንዴሽን ያሉ እና እነዚህ ድርጅቶች እንደ ባህር ዳር ዩኒቨርሲቲ፣ ዋቻሞ ዩኒቨርሲቲ በጥቂቱ ለመጥቀስ ነው። ሁሉንም ዘርዝሮ ስለማይቻል ግን እንደነዚህ አይነት አጋሮቻችን ባይኖሩ እስካሁን የደረስንበት ደረጃ አንደርስም። ወደፊትም ለምናደርገው ፕላን አለነሱ ይህም አይደረስም እና በጣም እናመሰግናቸዋለን። በዚህ አጋጣሚ ለሁሉም መልካም አዲስ ዓመት እመኛለሁ። እንደገና በሚመጣው ዓመት ደግሞ ግንኙነታችን የበለጠ ጠንክሮ ካሉት ጋር ከሌሎችም አዳዲሶች ጋር ከእኛ ተልእኮ ጋር ከሚጣመሩ ድርጅቶችን ቢዝነሶችም ድርጅቶ ሌሎች ኢንተርናሽናል ድርጅቶችም ጋር በርካታ ግንኙነታችን የሚያሰፉ ነገሮች ውስጥ እንደምንገባ ተስፋ አድርጋለሁ እና መልካም አዲስ ዓመት ልላችሁ አበባ የሻይ ባደያ አበባ መስከረም